ሰላም ሰላም አህመድ ይባላለሁኝ። ኤግዛምፕል ዛሬ እንሰራለን። ፋይንድ ዘ ዩኒት ቬክተር ነው የሚለን። ኤግዛምፕላችን ምንድነው የሚለው? ፋይንድ ዘ ዩኒት ቬክተር ኢን ዘ ዳይሬክሽን ኦፍ ዘ ቬክተር ዚስ ዋን ነው የሚለን። እንግዲህ በዚህ ዳይሬክሽን በ8i j + 4k በሚለው ዳይሬክሽን ዩኒት ቬክተር ፈልጉን የተባል ነው ወይንም ዩኒት ቬክተር አሎንግ ዚስ ቬክተር ማለት ነው። ስለዚህ አብረን እናያለን ማለት ነው። አብራችሁን ቆዩ። ሌት እንበለዝ ላይ ስለዚህ ምን አለ ማለት ነው? ኤ እንግዲህ የተሰጠን ቬክተር ምን አደረክ ነው? a = 8i - j + 4k ብለን ሰየም ነው ማለት ነው። ስለዚህ እንደዚህ ካደረግን በኋላ ምንድነው የምናደርገው? ፎርሙላችን ምን ይላል የሚለውን ስንመለከት ደግሞ ዩኒት ቬክተር አሎንግ ዚስ ቬክተር ማለት ነው። ቬክተር ኤ እንዴት ነው የምንሰራው የሚለውን ስንመለከት ልክ እንደዚህ ነው የሚሆነው። ስለዚህ አሁን ምንድነው የሚሆነው ማለት ነው? ዩኒት ቬክተር ኤ አሎንግ ዘ ቬክተር ኤ የሚለው በምን ፎርሙላ ነው የምንሰራው? = ቬክተር ኤ ዲቫይደድ ባይ ማግኒቲዩድ ኦፍ ኤ ነው የሚለው ማለት ነው። ስለዚህ = እንልና ከዛ ዲቫይደድ ባይ እንልና ምንድነው የምናደርገው? ማግኒቲዩድ ኦፍ ኤ ነው። ማግኒቲዩድ ኦፍ ኤ ማለት ልክ እንደዚህ ማግኒቲዩድ ኦፍ ኤ ማለት ልክ እንደዚህ ነው። ከዛ በኋላ ምንድነው የምናደርገው? ማግኒቲዩድ ኦፍ ኤ በምን እንዴት ይሰራል የሚለው ስንመለከት ደግሞ ማግኒቲዩድ ኦፍ ኤ ስለዚህ ይሄ ማግኒቲዩድ ኦፍ ኤ ማለት ነው የሚለው ስንመለከት ደግሞ ምንድነው የሚሆነው? 8 ስኩዌር ነው የምንለው ማለት ax ስኩዌር + ay ስኩዌር + az ስኩዌር ነው ማግኒቲዩድ ኦፍ ኤ ማለት። ስለዚህ ax የሚባለው ማን ነው? 8 ነው። ስለዚህ 8 ስኩዌር አደረግን ፕላስ ay ማለት ነው ስንል ደግሞ -1 ነው። ስለዚህ -1 ስኩዌር አለን ፕላስ አለና አሁንም az ማለት ደግሞ 4 ስለሆነ ስኩዌር ስናደርገው 4 ስኩዌር ብለን ከዛ ስኩዌር ሩት ለሁሉም እንከታለን ማለት ልክ እንደዚህ ማለት ነው። ከዛ በኋላ ሁሉንም ስንደምረው ይመጣልን ምንድነው? ስኩዌር ሩት እንልና አሁን ስኩዌር ሩት ብለን ይሄን 64 ይመጣልናል። 64 ከዛ ፕላስ እናረግና 1 እናረጋለን ምክንያቱም 1 ስኩዌር ኢዝ 1 ከዛ በኋላ አሁንም ፕላስ እናረግና 16 እንላለን ማለት ነው። 16 ከዛ በኋላ ይሄንን ተስንለው ምንድነው ይመጣልን? ስኩዌር ሩት ኦፍ 81 ይመጣልናል። 81 ከዛ ስንት ይመጣልናል? እንደዚህ ስናረጋው ስኩዌር ሩት ኦፍ ሲወጣ ስንት ይሆናል? 9 ይመጣልናል ማለት ነው። 9 ይመጣልናል። ስለዚህ በቀጥታ እንግዲህ ማግኒቲዩድ ኦፍ ኤ ማለት 9 ከሆነ እዚህ ቦታ ላይ ማግኒቲዩድ ኦፍ ኤ ላይ 9ን መተካት ብቻ ነው የሚጠበቅብን ማለት ነው። ዘን እዚህ ኳልስቱ እንበልና እዚህ ኳልስቱ እንበልና ምን እናረጋለን? 8i - j ላይ የጻፍ ነው ማለት ነው። ከዛ ፕላስ 4k ከዛ ዲቫይደድ ባይ እናረግና 9 ነው የምናረገው ምክንያቱም ማግኒቲዩድ ኦፍ ኤ ማለት 9 እንደሆነ እዚህ ላይ ካልኩሌት ስላደረግ ነው ማለት ነው። ከዛ ምንድነው የምናረገው? እዚህ ኳልስቱ እንልና 8/9 እናረጋለን። 8/9 እዚህ ላይ ማለት ነው አይ ይሆናል ይሄ። ከዛ ማይነስ 1/9 j ይሆናል አሁን የሚሄ። ከዛ በኋላ ፕላስ እናረግና አሁንም 4/9 እዚህ ላይ 9 ነው። 4/9 k እናረጋለን ማለት ነው።
ስለዚህ ምን ማለት ነው አሁን ይሄ ማግኒት ዩኒት ቬክተር አለው ዘ ቬክተር ዚስ ዋን ማለት ነው 8/9i - 1/9j + 4/9k የሚሆነው የሚለው ይሆናል ማለት ስለዚህ ይሄንን ማግኒቱድ ስንሰራ በዚህ ፎርም ማለት ነው ካልኩሌት ስናደርገው የሚመጣልን ማግኒቱድ 1 ነው የሚመጣልን ስለዚህ እንትናችንን ይሄንን ኤግዛምፕል በዚህ ላይ እንጨርሳለን ማለት ነው ላይክ ሼር ሰብስክራይብ ማድረጋችሁ አሁንም እንዳይለየን እንላለን እናመሰግናለን